አዲስ አበባ የስሟን ትርጉም እንዳትኖር አስተዋጽኦ አድርገዋል። በአንድ ወቅት የህይወት ምንጭ የነበሩት ወንዞች በጊዜ ሂደት የከተማዋ የቆሻሻ ማጠራቀሚያ ሆኑ። ቀለማቸውን አጥተው ጠቆሩ፣ እንደ ውሃ መፍሰስ አቆሙ። በላያቸው ላይ የሚንሳፈፉት የፕላስቲክ ክምሮችና የተጣሉ ቁሶች ትንፋሻቸውን አፈኑት። ተፈጥሮ ለከተማዋ የሰጠቻትን ውድ ስጦታ ሰዎች ወደ ዕዳ ቀየሯቸው። ብዙ ቦታ በእግር አይደለም በመኪና እየነዳህ ሪቨር ክሮስ የሚያደርግባቸው ቦታዎች ላይ ከደረስክ መስታወት ከተከፈተ ጉንፋን ያማል፣ ቶንስል ያማል። በጣም ከፍተኛ ሽታ ነው ያለው። በእግር ደግሞ አይታሰብም። ለምን? የኛ ውሃዎች ጥቁር ናቸው፣ አይገልጸውም። ያ የማያሳልፍ ጠረን ዛሬ በለምለም ሳርና በአበቦች መዓዛ ተተክቷል። አዲስ አበባ የቆሸሸ ልብሷን አውልቃ በውሃዎቿ ላይ አዲስ ታሪክ እየጻፈች ነው። ውሃ ባለበት ሕይወት አለ። አዲስ አበባ ያገኛትን የውሃ ጥም ዛሬ በእጆቿ ዳግም በሰራቻቸው ወንዞች እየቆረጠች ነው። እነዚህ ለምለም ዳርቻዎች ለከተማዋ አዲስ ሳምባ፣ ለነዋሪዎቿ ደግሞ ውብ ማረፊያ ሆነዋል። አዲስ አበባ ስሟን መኖር ጀምራለች። ከጥቁር ውሃ ወደ ንጹህ ጅረት፣ ትላንት የምንሸሸው ወንዝ ዛሬ የምንሰበሰብበት ማዕከል ሆኗል። ይህ የውሃ ትንሣኤ ነው። ይህ የአዲስ አበባ አዲስ መልክ ነው። እውነት ለመናገር ከሰራናቸው ስራዎች ውስጥ በጣም ከፍተኛ ግምት የሚሰጠው በጣም ጠቃሚው ስራ ሪቨርሳይድ ነው። የውሃ መሄጃውን ብዙ ሀገራት አሳምረው በድንጋይ አድርገው ሰርተዋል። ንጹህ ውሃ እንዲሄድበት ብዙ ቦታ ይታያል። የኛ ለየት የሚያደርገው ግን ከውሃ መሄጃው ግራና ቀኝ እንደየቦታ ሁኔታ 50 100 ሜትር ድረስ ወክወይ ያለው፣ ፕላንቴሽን ያለው፣ መዝናኛ ቦታ ያለው ለእይታ በጣም ማራኪ የሆነ ነገር ነው። የብዙ ከተሞች ውበት ግሪን መሆን ብቻ ሳይሆን ለውሃ ዳር መሆናቸው ነው። ኦሽን ወይም ሌኮች ያሉባቸው ከተሞች የተሻለ ተፈላጊ ናቸው። አዲስ አበባ እንዳጋጣሚ ሆኖ የአየር ጠባዩ በጣም የተመቸ ነው። ግሪን መሆን ትችላለች፣ ግን ደግሞ ውሃ የለንም። ያንን ክፍተት የምንሞላው አንዱ የሪቨር ልማቱ ያንን ጋፕ ይሞላዋል። ውሃ፣ የውሃ ድምፅ፣ ግሪን ነገር ማየት፣ ንጹህ አየር ማሽተት፣ ቅድም እንዳልኩት ሰላም የሚሰጥ ጉዳይ ነው። ያን ለማድረግ ሪቨር ባንኩ ሲስተካከል ብዙውን የኑሮ ዘዬ ያሻሽላል። አዲስ አበባ ዛሬ ከወንዞቿ ጋር ታርቃለች። ጅምሩ ሲጠናቀቅ ውበቱ እያደር ይገለጣል፣ ጥቅሙም ለትውልድ ይተርፋል። እየተሰራ ያለው ስራ አላለቀም። በተለይ ውሃውን ማጥራት፣ ቆሻሻውን መለየቱ ስራ 6-7 ቦታ እየተገነባ ነው ያለው፣ አላለቀም። እሱ ሲገነባ አብዛኛው ቆሻሻ ውሃ ሲስተም ውስጥ ገብቶ ከተጣራ በኋላ ንጹህ ውሃ ኮርሱን ጠብቆ ይቀጥላል። ቆሻሻው ግን ተመልሶ ወደ ማዳበሪያ፣ ሌሎች ጥቅሞች የሚውል ይሆናል። መቆሸሽ አይቀርም ከተማ ካለ፣ ግን የምናጸዳበት ስርዓት ደግሞ እየዘረጋን ያለ ነው። እየዋለ እያደረ ነው ሞር እየጣፈጠ እየበሰለ የሚሄደው። ዛፎች እያደጉ ያልተገነቡ ቤቶች እና መንገዶች እየተሳለጥና እየተያያዙ ሲሄዱ በየጊዜው ሞር እያማረበት ይሄዳልና ሪቨርሳይድ በጣም ጥሩ ስራ ነው። ጠቅላይ ሚኒስትር አብይ አህመድ ይጋብዛሉ። ውጡና እዩት፣ የወንዞቻችንን አዲስ ገጽታ ተለማመዱት። ወጣቶች ይሁነኝ ብለው አስበው በተለይ ዊኬንድ ወክ ማድረግ አለባቸው። ሪቨርሳይድ ብዙ ትምህርት ያገኙበታል፣ ሀገራቸውን እንዲወዱ ያደርጋቸዋል እና በጣም ከሚያኮሩ የኢትዮጵያ ስራዎች እንዳንዱ ሰደው። ኢትዮጵያ በውሃዎቿ አዲስ ህይወት እየዘራች ነው። ጉዞው ቀጥሏል፣ ከአዲስ አበባ እስከ መላው ኢትዮጵያ። አሁን ሌሎች የውሃ በረከት ያላቸው ከተሞቻችን ይህን የልማት ራዕይ ተጋርተዋል።